يا تقرأ كل الجزاوي أسترادر كابيني زاري سنو مقاوي تاسراس الدسقان هو لتشي أسراس الدستامت همرت باوت أو مقلجة يا مارا كل المنقست يا تقرأ كل الأكالي هونون بكارتولاي أكاتو بتمر سرعات وست ياستماربت يقنيال سيل كاسسم درقيتو تقرأين يا مقرارس زمتشا يك أتألة لمهونو مارغاقة جانو يالو جزاوي أسترادرم يا مارا كل المنقست تاريكاوي ستت يفت أممهون انتقنزبو الرماتن ديادر قد أيقوال عليقن كل لاوي منقستو واقا ياسك فلوال بمالت أساس بوال. مجلج أسمل كتو لأميركا دمت مابراريا يسدوت يتقرأ كل الكوميونيكيشنز أفت بيت هلافي رداي حلفهم. أستدادراتشو يمستكاكيات إياك إيان السابتن يامرا كل يتماري وچمت أحاف يتملكتو أهون بيهونم يتعتموغن بهول تشاسرا مستامة تمرتن دنبرة قلت سوال. اندي هاي نتوى كايد لسلام سممنتو تلك انك فاتنو سيلوم أسجن زبال. مارا كل لجوك بمية سمربت يكوابي ألساين استمرت يارا تنيا كفل. أمارة كل الولاية كللا جو يوالكا يتجدي نا ستة همارة عند أند زونا درجوا كلو لجوتشن يستمر بتنا يلا إهنن بسيطم بسيطم ليهوني ما يقبل أدعين يا ستتنو يبتسم تيار بحيل ورو يازو تكمبي ساينس كذا سنة كلو تسو ساينس زاولا يبتسم جنوسايد ساينس تجمعري أدعى يبتسم نيال سلزي من نشاتين إن مذهبناو تككل عيد اللهم ككل عيد اللهم بتشم سايون يسلامو هدتنم بيهون بدم بيمي أوكنو لمن يوم أكلق ما يمي تكم ما عيد اللهم هون تقول يمي سر تفات سلوهنا إهن ككل عيد اللهم مريت أكشن يسياذو هون عيد اللهم نكال نصف يازت مريت لاي يالو هزباش بيكن يمي درسو قفنا مكرا من نكوال نگر گن نزاع گودای وچ سلام او بخونه منگه که فدرال منگستگا یه تنگه گرن مفتات لب بنولن پریتوریا لایتز ممتنه یه هنن سمنت رقمو بگللا چه میاوک نگرن የፌደራሉ መንግስት ካሁን በፊት በራሱ ተቋማት የተሰሩ መሰል ስተቶች አለማረሙን መግለጫው ስቷል አሁን ደግሞ በአማራ ክልል መንግስት የተሰሩ ሐላፊነት የጎደላቸው ካርታዎች እንዲታረሙ እርምጃ መውሰድ ሲገባው እንዳላየ ማለፉ የጥፋቱ አካል እንደሆነ ማሳያ ነው ብሏል በፕሪቶሪያ የተፈረመው የሰላም ስምምነት በተሟላ መንገድ ለመፈጸም እየሰራሁ ነኝ ያለው ጊዜው አስተዳድሩ የአማራ ክልል መንግስት ሰላሙን ለማወክ ጥፋት እየፈጸመ ነው በማለት ወንጀሏል በአማራና በትግራይ ክልሎች መካከል የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎች በሕገ መንግስቱ መሰረት በዘላቂነት እልባት ለመስጠት በብሔራዊ ደረጃ ኮሚቴ ተቋቁሞ በመስራት ላይ እንደሚገኝ መንግስት ከሁለት ሳምንት በፊት አስታውቋል ብሔራዊ ኮሚቴው እስካሁን የተፈጸሙና ሊፈጸሙ ሲገባቸው የዘገዩ ጉዳዮች ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴንና የሁለቱ ክልሎች ርዕሳነ መስተዳድሮች በተገኙበት መገምገሙ የመንግስት ብዙሃን መገናኛዎች ዘግቧል የማንነትና የይገባኛል ጥያቄ ያለባቸው አካባቢዎች ፖለቲካዊ ማህበራዊና ኢኮኖሚያዊ ችግሮች ባፋጣኝና በዘላቂ ሊፈቱ እንደሚገባም ስምምነት ላይ መደረሱ በዘገባዎቹ ላይ ተመልክቷል ተፈናቃዮች ባጭር ጊዜ ወደ ቀያቸው የመለስ ጉዳይ ቀድሚያ ተሰጥቶት በሚፈጸምበት አግባብ ላይ መተማመን ላይ እንደተደረሰም ተጠቁሟል ጠቅላይ ሚኒስትር አብይ አህመድም ከትግራይ ክልል የህብረተሰብ ተወካዮች ጋር ባደረጉት ውይይት በአከራካሪ ቦታዎች ላይ የፌደራል መንግስት የጸጥታ ኃይሎች ብቻ እንደሚኖሩና ተፈናቃዮች ከተመለሱ በኋላ ነዋሪው ህዝብ እንደሚወሰን ገልጿል የትግራይ ክልል ግዚያዊ አስተዳደር ህዝብ ወሳኔ ማካሄድ የሚለውን የመፍትሄ አማራጭ አሁን ካለው ሁኔታ አንጻር እንደማይቀበለው አቶ ረዳይ ሐለፎም ይናገራሉ ሪፈረንደም የሚባል በራሱ ህገ መንግስታዊ ስርዓትም ህገ መንግስታዊ አካሄድም አለ አሁን ትግራይ ላይ ሪፈረንደም ማካሄድ የሚያስችል ስልጣን ያለው አካል የለም ሲጀመር ሪፈረንደም ጥያቄ የሚቀርበው ወደ ትግራይ ነው ስለዚህ መቅረብ ያለበት ጥያቄ ወደ ትግራይ ነው ወደ ትግራይ ምክር ቤት ይቀርባል አሁን ግን ትግራይ የተሟላ መንግስት ያላት ምክር ቤትም ያላት ስለዚህ ግዚያው መስራድሩ የተመረጠ ህጋዊ መንግስት እስኪመረጥ ድረስ የሚያሸጋግር አካል እንጂ የተሟላ መንግስታዊ ኃላፊነት ይዞ እነዚህ ኃላፊነቶችን የሚሸከም አይደለም ስለዚህ የማይሆን ነገር ነው ማለት ነው ካልሆነ ምን ማለት ነው የሚሆነው በወራር ያዙት ኃይሎች ለነሱ ቅና መስጠት ይሆናል እንደዛ ነው የሚቆጠረው ተቀባይነት አይኖረውም የሚሆንም አይደለም ጉዳዩን አስመልክቶ ከአማራ ክልልና ከፌደራል መንግስት አመራሮች ምላሽ ለማግኘት ያደረግነው ጥረት አልተሳካም እንደተሳካ ይዘን እንመለሳለን ለአሜሪካ ድምጽ ሙልጌታ ጽባሃም መቀለም